ሰላም እንዴት ናችሁ ውድ የዩቲዩብ ቻናል ተመልካቾቼ ዛሬ ደግሞ ይዤላችሁ የመጣሁትኝ እንዴት ነው ኮንክሪት ልንሞላ ስንል ኳንቲቲያችንን ወይም ደግሞ የሲሚንቶ የአሸዋ እንዲሁም ደግሞ የጠጠር ኳንቲቲያችንን መጠኑ ምን ያህል ይፈጃል የሚለው ነገር እንዴት ነው በቀላሉ ካልኩሌት አድርገን ማወቅ የምንችለው ነው። ብዙ ጊዜ ሳይቶች ላይ አንዳንዴ መትረፍ ነገር ሊያጋጥም ይችላል። በተለይ ሬዚደንስ ወይም ደግሞ አነስ ያሉ ሳይቶች በምንሰራበት ሰዓት እዛው ነው አብክተን ሁሉ ነገር እዛው ነው እንትን ብለን አብክተን የምንጠቀመውና እነዚህ አይነት ኬዞች ስላሉ አንዳንዴ ሲሚንቶ ምን ያህል እንደሚፈጅ እርግጠኛ ላንሆን እንችላለን። በግምት ነው ብዙ ጊዜ ሳይቶች የምንሰራውና ይሄ ከሚሆን ካልኩሌት አድርገን ምንም አይነት ነገር እንዳይተርፍ ምን ያህል ሲሚንቶ ምን ያህል ኩንታል ሲሚንቶ እንደሚፈልግ ምን ያህል ጠጠር እንደሚፈልግ ምን ያህል አሸዋ እንደሚፈልግ ለሲያውን ሲኖትራክ ማዘዝ ብንፈልግ አንድ ሲኖትራክ እስከ 17 ሜትር ኪዩብ ድረስ ሊሆን ይችላልና ምን ያህል ነው የሚፈጀው ከ17 ሜትር ኪዩብ ለስንት ኮለን ይሆንልኛል ለስላቡን ያስሞላኛል ስንት ሲኖትራክ ቢመጣ እንደዚህ ኮስት ኢፌክቲቭ የሆነና ኮስት ዋይዝ በሆነ መልኩ ብንሄድ የተሻለ ነውና እነዚህ ስቴፖች ምንድናቸው በቀላሉ 6 ስቴፖች ናቸው እንደምታያቸው በቀላሉ እንዴት ካልኩሌት አድርገን መጠቀም እንችላለን ነው በጣም ሲምፕል በሆነ ወይ ማለት ነው። ሶ ወደ ቀጥታ ወደ ስቴፖቹ እንሂድ። how to calculate the weight volume of a concrete የመጀመሪያ ምንድነው let's say መጀመሪያ voidun ፓርት ማለት ነው let's say ኮለን መስራት የምትፈልጉ ከሆነ አሁን 10 ኮለኖችን መሙላት የምትፈልጉ ከሆነና እነዛ ኮለኖች ሬክታንጉላር ወይም ደግሞ የፈለገው ሬክታንግል ሼፕ ያላቸው ኮለኖች ሊሆኑ ይችላሉና ወይም ደግሞ ሰርክል ኮለን ሊሆኑ ይችላሉ። አሁን ቮሊዩሙን እዚህ ጋር ካልኩሌት ያደረግነው በኖርማል በሬክታንግል ሼፕ ነውና ሬክታንጉላር ሼፕ በሚሆንበት ሰዓት ላይ ሳይዛቸውን የጎን ሌንግዙን ዊድዙን እንዲሁም ደግሞ ሃይቱን ቁመቱን ካልኩሌት እናደርግና ሲባዛ ተመሳሳይ አይነት ሳይዝ ካላቸው ሌስ አሁን ሌንግዙ 40 ሳንቲም ዊድዙ በ40 ሳንቲም የሆነ ኮለን እንዲሁም ደግሞ ከፍታው ቁመቱ ሃይቱ ማለት ነው 3 ሜትር የሆነ ኮለን ምን ሞላ ከሆነና 10ሩም ተመሳሳይ የሆነ ኮለን ካላቸው ለ10ሩም መስራት አይጠበቅብንም። ጀስት ታይምስ 10 አድርገን ምን ያህል ኩንታል ሲሚንቶ እንደሚፈልግ ምን ያህል በሳጥን አሸዋ እንደሚፈልግ ምን ያህል ደግሞ እንዲሁም ጠጠር እንደሚፈልግ ቼክ እናደርጋለን ማለት ነው። ማይንድ ዩ ብዙ ጊዜ ሳይቶች ላይ እነዚህን ካልኩሌት አድርገን ነው ኦርደር ማድረግ ካለብን ይሄን ያህል ሜትር ኪዩብ የምትሉት ትልልቅ ሳይት በሚመጣበት ሰዓት ማለት ነው። እንዲሁም ደግሞ አነስ ያሉ ሳይቶች ላይ ደግሞ እዛው ሚክሰር ይዛችሁ ሚክሰራችሁን እያቦካችሁ በመሰሩበት ሰዓት ላይ ይሄንን ነገር ካልኩሌት አድርጋችሁ ብትጠቀሙ በጣም የተሻለ ነው ማለት ነው። ሶ የመጀመሪያው ስቴፕ ምንድነው ዌት ቮሊዩሙን ሌንግዝ ታይምስ ዊድዝ ታይምስ ሳይት እናደርጋለን ማለት ነው። በመቀጠል ደግሞ ድራይ ቮሊዩም ደግሞ ማለት ኦሬዲ ኮለኑ ከደረቀ በኋላ የሚመጣው ቮሊዩም ምን ይመስላል የሚለውን ነገር ነውና ድራይ ቮሊዩም ማለት መጀመሪያ የሰራነው ዌት ቮሊዩም አለ እርጥቡ ቮሊዩም ማለት ነው ፕላስ ታይምስ ደግሞ ምንድነው 1.54 ፋክተሮቹ ናቸው። እቺ 1.54 sometimes 1.55ም ሊሄድ ይችላልና በዚህ መልኩ ካልኩሌት ተደርጎ ድራይ ቮሊዩማችንን ማግኘት እንችላለን ማለት ነው። ሶ ስቴፕ 3 ላይ ደግሞ በምንሄድበት ሰዓት ቮሊዩም ኦፍ ሴሜንት ሪኳየርድ ምን ያህል ሴሜንት ሪኳየርድ ይደረጋል ነው። ሬሾ ኦፍ ሴሜንት ሲካፈል ቶታል ሬሾ ሲባዛ በምን እናደርጋለን ማለት ነው በድራይ ቮሊዩም እናደርጋለን ማለት ያገኘነውን የድራይ ቮሊዩም የሬሾ ኦፍ ሴሜንታችንና ሬሾ ቶታል ሬሾን ደምረን የምናገኘው ነው። ይሄንን ኤግዛምፕል ሰርተን እናያለን። ነምበር ኦፍ ሴሜንት ፐር ባግ ማለት 50 ኪሎ ግራሙ ማለት ነው። አንዷ ኪስ ነች። ኪስና ኩንታል በጣም ልዩነት አለው። ኩንታል በሚሆንበት ሰዓት ያው 100 ኪሎ ግራም ማለት ነው። ኪስ ሲሆን ደግሞ 50 ኪሎ ግራሟ ማለት ነው። ሶ ነምበር ኦፍ ባግ በምንልበት ሰዓት ምንድነው አንዷ ኪስ ማለት ነው። አንዷን ኪስ ካልኩሌት ለማድረግ ቮሊዩም ኦፍ ሴሜንት ቅድም ከላይ ያገኘነው ስቴፕ 3 ላይ ያገኘነው ቮሊዩም ኦፍ ሴሜንት ሲካፈል ለምን እናደርጋለን ማለት ነው ቮሊዩም ኦፍ ዋን ባግ። ቮሊዩም ኦፍ ዋን ባግ እና ኪሎግራም ኦፍ ዋን ባግ ይለያያል። ኪሎግራም ከሆነ 50 ኪሎ ኬጂ ነው። ቮሊዩም ከሆነ ግን ስንት ነው 35 ሊትር ወይም ደግሞ 0.035 ሜትር ኪዩብ ይሆናል ማለት ነው። በቮሊዩም ያው ሜትር ኪዩብ በቮሊዩም ስለሚለካ ስቴፕ 5 ላይ በምንሄድበት ሰዓት ላይ ደግሞ ምንድነው ካልኩሌት የምናደርገው እንዲሁ የአሸዋን ካልኩሌት እናደርጋለን ማለት ነው። እንደዛው ሬሾ ኦፍ ሳንድን በቶታል ሬሾ እናካፍልና ሲባዛ በድራይ ቮሊዩም እናደርጋለን። ቮሊዩም ኦፍ አግሪጌት ላይ ደግሞ በምንሄድበት ሰዓት ቶታል ቮሊዩም እንደዛው ሬሾ ኦፍ አግሪጌት ሲካፈል ቶታል ሬሾ ሲባዛ ድራይ ቮሊዩም እናደርጋለን ማለት ነው። ሶ አሁን ከዚህ በመቀጠል ደግሞ ምንድነው ኤግዛምፕሎችን ሰርተን ምን ይመስላል የሚለው ነገር ካልኩሌት እናደርጋለን ማለት ነው። ሶ እዚህ ኤግዛምፕል ላይ እንደምናየው ካልኩሌት the amount of cement sand aggregate for a concrete work of a column with grade C25 እዚህ ጋር እንደምታዩት C25 አለ። C25 አችንን C25 ሬሾ ነው ብዙ ጊዜ የምንጠቀመው C25 ነው። C30 አለ C45 አለ
አይነት አላቸው። ጀስት C25ን ስንጠቀም ምንድነው ሌሴ በዚህ ጋር እንደሚለው ኮለምን ነው። ኮለኑ አንድ ኮለን የሆነ 40 ሳንቲም በ40 ሳንቲም ስፋት ያለውና ቁመቱ በ3 ሜትር የሆነ ኮለን ነው ማለት ነው። ሶ ወደ ሶሉሽኑ በምንሄድበት ሰዓት ላይ የC25 ሬሾ ይታወቃል 1 to 2 3 ነው። አንድ ባግ ኦፍ ሴሜንት 50 ኪሎ ግራም ማለት ነች። ከእንደገና ደግሞ 2 ሳጥን አሸዋና 3 ሳጥን ደግሞ ጠጠር ማለት ነው። ሶ ሶሉሽኑ ላይ በምንሄድበት ሰዓት የመጀመሪያው ቅድም ካልኩሌት ያደረግነው ማለት ነው ቮሊዩም ኦፍ ኮንክሪት ምን ብለናል? ሌንግዝ ታይምስ ዊድዝ ታይምስ ሃይት ብለናል። ሶ ቀጥታ ከላይ ያሉትን 40 ሳንቲም በ40 ሳንቲም ሲባዛ በ3 ሳንቲም በ3 ሜትር የሚለውን ስናባዛው 0.48 ሜትር ኪዩብ እናገኛለን። ይሄ ማለት እርጥቡ ሜትር ኪዩብ ማለት ነው። ኦሬዲ ኮለሉን ልንሞላ የታሰበው ነው። ከዛ በኋላ ደግሞ ድራይ የሆነውን ደግሞ ኢስቲሜት እናደርጋለን። የደረቀውን ቮሊዩም ኦሬዲ የደረቀውን ኮንክሪት ማለት ነው። ድራይ የሆነው ቮሊዩም ደግሞ ዌት ቮሊዩምን ያገኘነው 0.48 በምን ፋክተር እናባዛዋለን? በ1.54 እናባዛዋለን ማለት ነው። ሶ የሚመጣልን ቫልዩ 0.74 ሜትር ኪዩብ ይሆናል። 0.7 ሜትር ኪዩብን ቀጥታ ምን እናደርገዋለን ማለት ነው? ወደ ሴሜንት ሬሾ ደግሞ እናገኛለን። ሶ አሁን 0.74 ምን አገኘ ማለት ነው? ድራይ ቮሊዩምን አገኘ ማለት ነው። ሶ ቅድም ደግሞ ወደ የሚቀጥለው ወደ ሶስተኛው ስቴፕ ስንሄድ ደግሞ ሴሜንት ሬሾ ነው አሚን ሴሜንት ሪኳየር ምን ያህል ሴሜንት ኦፍ ቮሊዩም ኦፍ ሴሜንት እንደሚያስፈልገን ነው ማለት ነው። ቅድም እንዳወራው ነው ቶታል ሬሾን ለማግኘት ኦሬዲ የC25 ሬሾ ከላይ እንደምታዩት 1 to 2 3 ነው። ሶ ቶታል ሬሾን ለማወቅ እናንተ ምን ታደርጋላችሁ ማለት ነው? ትደምሩታላችሁ። 1 ሲደመር 2 ሲደመር 3 ስታደርጉ 6 ነው። ያ ቶታል ሬሻችሁ ነው ማለት ነው። ሶ ቮሊዩም ኦፍ ሴሜንት ሪኳየርድ በምንልበት ሰዓት ላይ ሬሾ ኦፍ ሴሜንት ምንድነች? የላይኛዋን የመጀመሪያው አንድ ነች። አንድ ሲሚንቶ ስለሚያስፈልግ የሲሚንቶ እንትኑ አንድ ስለሚያስፈልግ 1 እንወስድና ሲካፈል ለስንት እናደርገዋለን ማለት ነው? ለቶታል ሬሾ ቅድም ፎርሙላው ላይ እንዳያችሁት ማለት ነው። ለቶታል ሬሾ እናካፍለዋለን ለ6 ሲባዛ በምን እናደርጋለን ማለት ነው? ለድራይ ቮሊዩሙ ስናባዛ የምናገኘው ቮሊዩም ኦፍ ሴሜንታችን ነው ማለት ነው 0.12 ሜትር ኪዩብ። ኔክስት ስቴፕ ደግሞ የሚሆነው ባጋችንን ነው። አሁን ደግሞ ምን ያህል ኩንታል እንደሚያስፈልገን ነው ቼክ የምናደርገው ማለት ነው። ነምበር ኦፍ ሴሜንት ባግስ ሪኳየርድ በሚልበት ሰዓት ደግሞ ቮሊዩም ኦፍ ሴሜንት ከላይ ያገኘነው ቮሊዩም ኦፍ ሴሜንት አለ ሲካፈል ቮሊዩም ኦፍ 1 ባግ ኦፍ ሴሜንት። ቮሊዩም እና ኬጂ ይለያያል። ባግ አንድ ባግ በሊትር ይለካል። 35 ሊትር ነው። በሜትር ኪዩብ ቮሊዩም ስታደርጉ ደግሞ እንደምታዩት 0.035 ሜትር ኪዩብ ነው። በባግ ደግሞ ከሆነ ደግሞ 50 ኬጂ ነው ማለት ነው። ሶ ቮሊዩም ኦፍ ሴሜንታችን ቅድም ከላይ እንዳገኘ ነው 0.12 ሜትር ኪዩብ ነው። እሱን በመናባዟለን ማለት ነው በ0.035 ሜትር ኪዩብ እናካፍለዋለን። ስናካፍለው የሚመጣው ቫልዩ ምንድነው? 3.42 ባግስ 3.42 ባግስ ማለት ኦልሞስት ወደ 3 ኪስ ነው። አፕሮክሲሜትሊ ወደ ስንት እንወስደዋለን ማለት ነው? ወደ 4 ባግ ይሄዳል ማለት ነው። 4 ባግ በሚሄድበት ሰዓት ስንት ሆነ ማለት ነው? 4 ባግ ወይም 4 ኪስ ወይም ደግሞ ስንት ይባላል? 2 ኩንታል እንለዋለን ማለት ነው። ሶ አንዱን ኮለን ይሄንን 40 ሳንቲም በ40 ሳንቲም በ3 ሜትር ቁመት የሆነው ስንት ሲሚንቶ ይፈጃል ማለት ነው? 2 ኩንታል ሲሚንቶ ይፈጃል ብለን ለዚህ ብቻ 2 ኩንታል ሲሚንቶ እንመድብለታለን ማለት ነው። ቮሊዩም ኦፍ ሳንድም ደግሞ እንደዛው ደሴም ነው የምንሄደው። ሬሾ ኦፍ ሳንድ ሲካፈል ቶታል ሬሾ ሲባዛ በድራይ ቮሊዩም ነው የምናደርገው። ሬሾ ኦፍ ሳንዳችን ስንት ነው? 2 ነው። ሶ ስናካፍለው በምንድነው? ቶታል ሬሾ ቅድም ከላይ እንደሰራ ነው የሁሉንም የሬሾ ድምር ማለት ነው በ6 ሲባዛ በምናባዛዋለን በድራይ ቮሊዩማችን ስናባዛ የሚመጣለን የሜትር ኪዩብ ቫልዩ 0.24 ሜትር ኪዩብ ነው ማለት ነው። ለዚህ አሁን እነዚህን 40 በ40 በ3 ሜትር ኮለን 10 ምን ሞላ ከሆነ ታይምስ 10 እናደርገዋለን ሳንዳችንን ማለት ነው። ተመሳሳይ የሆነ በዛው ሳይዛቸው የሚለያይ ከሆነ ለእያንዳንዱ ነው ካልኩሌት የምታደርጉት። ተመሳሳይ የሆኑትን ደግሞ ነጥላችሁ እያወጣችሁ ቲፒካሎቹ አንድ ላይ ያባዛችሁ ታይምስ ማድረግ ነው ማለት ነው። ሶ አሁን ለሴት 10 ኮለን ብንሞላ 0.24 ሜትር ኪዩብን በስንት እናባዛዋለን ማለት ነው? በ10 እናባዛዋለን። ይሄ ማለት ኦልሞስት 2.4 ሜትር ኪዩብ ይመጣል ማለት ነው። ለሴ እናንተ አንድ ሲኖትራክ ለመድፋት ከፈለጋችሁ ከአንድ ሲኖትራክ 17 ሜትር ኪዩብ ከሆነ ከ17 ሜትር ኪዩብ ላይ ስንቱን ትቀንሳላችሁ ማለት ነው? 2.4ቱን ቀንሳችሁ የሚቀራችሁን ደግሞ ለስላባችሁ ደግሞ የምትፈልጉ ከሆነ እንደዚህ እያደረጋችሁ ካልኩሌት በማድረግ ትቀጥላላችሁ ማለት ነው። አግሪጌትም ተመሳሳይ ነው። ሬሾ ኦፍ አግሪጌት ቶታል ሬሾ ሲባዛ በድራይ ቮሊዩም ነው የሚሆነው። ሶ ሬሾ ኦፍ አግሪጌታችን 3 ሲካፈል ለ6 ነው ሲባዛ በድራይ ቮሊዩማችን ስናደርግ የሚመጣልን ቫልዩ ምንድነው ማለት ነው? ምን ያህል ለዛች ኮለን ለመሙላት የሚያስፈልገን ሜትር ኪዩብ መጠን 0.37 ይሆናል ማለት ነው። ሜትር ኪዩብ ይሆናል። ሶ በመቀጠል ደግሞ አሁን ወተር ሴሜንት ሬሾ ምን ይመስላል የሚለውን ነገር ደግሞ እናወራለን ማለት ነው። አሁን እነዚህ ነገሮች እንዳለ አውርተናል።
ሴሜንታችን ምን ያህል እንደሚያስፈልገን 2 ኩንታል ብለናል። አሸዋችን የሚያስፈልገን አግሪጌት። በመቀጠል ደግሞ ምንድነው ወተር ሴሜንት ሬሽዮ ነው። እነዚህን ለማብካት ውሃ ግዴታ ስለሆነ ውሃ ስለሚያስፈልገን ግዴታ ደግሞ ወደ ውሃችን ደግሞ ካልኩሌት ማድረግ አለብን። ምን ያህል ሊትር ያስፈልገናል የሚለው ነገር ደግሞ በዛው በመቀጠል እንሄዳለን ማለት ነው። በመቀጠል ደግሞ ወተር ሴሜንት ሬሽዮአችንን ነው የምናየው። ወተር ሴሜንት ሬሽዮአችን ደግሞ ወተር ከላይ መጣው W ወተር ነች ዲቫይድድ ባይ ሴሜንት ኢዝ ኢኳል ቱ 0.6 ነው። ኖርማሊ ከ0.5 እስከ 0.7 ኖርማል ነውና ይሄንን ፎርሙላ በመያዝ ወተራችንን ስንፈልግ ማለት ነው ሲን ወደዛ እንወስዳታለን። 0.6 ሲባዛ በሲሚንቶ ቮሊዩም ኦፍ ሴሜንታችን ማለት ነው ያገኘነው ቫልዩ የወተራችንን እናገኛለን ማለት ነው። ቅድም እንዳገኘነው 0.12 ሜትር ኪዩብ የቮሊዩም ኦፍ ሴሜንታችንን አግኝተናል። ሲባዛ በ0.6 በመናረግበት ሰዓት የምናገኘው ቫልዩ ኢን ሜትር ኪዩብ ወተራችን ስንት ይሆናል ማለት ነው 0.072 ሜትር ኪዩብ። ያው ብዙ ጊዜ ውሃ በሊትር ነው የምናውቀውና በስንት እናባዛዋለን ማለት ነው በ1000 በመናባዛበት ሰዓት 72 ሊትር ይፈልጋል ማለት ነው። ያ ማለት ኦልሞስት ስንት ጀሪካን ማለት ነው ባለ 20 ጀሪካኑ ኦልሞስት 3 ነው። 3 እንደዚህ 3 ከግማሽ ነገር ይፈልጋል ማለት ነው። ባለ 20 ሊትር 3 ፍሬ ትገዙና እንደገና ደግሞ ግማሹ ማለት ነው እንደዚህ በማድረግ አንዱን ኮለን ይሄን ያህል የሚሆን ውሃ ይፈልጋል። ቱ ማች ወተር ኤክሰስ በሚሆንበት ሰዓት አንደኛ የኮንክሪት ስትሬንግዙን ሴሜንት ፔስቶቹ ይወገዱብናልና ኮንክሪት ጥንካሬው ሊቀንስብን ስለሚችል የውሃ ነገር ላይ በጣም መጠንቀቅ ያስፈልጋል። ኤክስትራ የሆነ ውሃ ኮንክሪት ላይ በመናረግበት ሰዓት ስትሬንግዙ ላይ ኢፌክት ስለሚኖረው ማለት ነው። ኢቭን ዝናብ እንኳን በሚዘንብበት ሰዓት አይመከርምና ኤክስትራ መሆን የለበትም የውሃ መጠናችን። በጣም እነዚህን ካልኩሌት በማድረግ ሲሪየስ የሆኑ ስቴፖችን በመጠቀም እነዚህ በጣም ሲምፕል የሆነ ስቴፕ ነው እንዳያችሁት። እነዚህ ነገሮች በመጠቀም ኤክስትራ እንዳይሆንብን ወይም ደግሞ መጠናችን ሳይበዛ ሳይወፍር አንዳንድ ጊዜ ሳይቶላሽ ላይ በሚቦካበት ሰዓት ላይ አንዳንዴ ሊወፍር ይችላል፣ አንዳንዴ ሊቀጥን ይችላል። ይሄ ምንድነው አንደኛ የወተር ሴሜንት ሬሽዮአችንን ለማወቅ ነው። ሁለተኛ እንዲሁም ደግሞ ምን ያህል ሳንድና ምን ያህል አግሪጌት የሚለው ነገርም ካልኩሌት አለማድረግ የሚመጡ ችግሮች አሉና ይሄንን ሲምፕል ስቴፕ ማንኛውም ሰው መስራት ይችላል። ይሄን ተጠቅማችሁ ቼክ ማድረግ ትችላላችሁ ማለት ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ያው ጀስት መሀንዲስ መሆን አይጠበቅባችሁም። ይሄንን ቻናል እየተከታተላችሁ ቤታችሁን የፈለጋችሁትን ቤት ማሰራት ራሳችሁ መስራት ትችላላችሁ። እንዲሁም ደግሞ ለእናንተ እንደ ጋይዳንስ ኢንጂነር ቀጥራችሁ እናንተ ደግሞ ከኢንጂነሩ ጋር አትሊስት ፎሎ አፕ ለመሆን ይጠቅማችኋልና ሰብስክራይብ ማድረጋችሁን አትርሱ። በጣም ነው የማመሰግነው። መልካም ቀን።